ኢትዮጵያን አስመልክቶ ሀሰተኛ መረጃ ሲሰራጭ ምሁራን ጥናታዊ በሆነ መልኩ እውነተኛ በሆነው ሐሳብ ሊሞግቱ እንደሚገባ ተጠቆመ። ሀገሪቱ ጠንካራ ሆና እንድትወጣ ወጣቱ ታሪኩንና ማንነቱን አውቆ የውጭ ጣልቃ ገብነትን ሊከላከል እንደሚገባም ምሁራን አስገንዝበዋል። መዲናው ሰይድ ዝርዝሩን እንደሚከተለው ታቀርባለች። በኢትዮጵያ ላይ የደረሰ ያለው ዘርፈ ብዙ የዲፕሎማሲ ጫና በዋናነት የተዳከመች ሀገር መፍጠር ከሚለው ትርክት ጋር ጎን ለጎን የሚሄድ ነው። በዚህ ሂደት ውስጥ ኢትዮጵያ ከቀረጥ ነጻ ምርቶቿ ለአሜሪካ ገበያ የምታቀርብበት የአጓ አማራጭ ላይ ገደብ ተጥሎ ተግባራዊ ሊደረግበት ከጫፍ ደርሷል። እርሱም ብቻ ሳይሆን የምዕራቡ ዓለም ሀገራት ጠንካራ ማዕቀቦችን በኢትዮጵያ ላይ ለመጣል በዝግጅት ላይ ስለመሆናቸው ዘገባዎች የሚያመላክቱ ሲሆን እንደ ሲኤንኤን የመሰሉ ዓለም አቀፍ ብዙሃን መገናኛዎች የተንሻፈፈ ይዘት ያላቸው ዘገባዎች መስራት መቀጠላቸውን በኢትዮጵያ ላይ የተከፈተውን ዘመቻ አንድ አካል ነው። ይህንን ጫና በሚመለከት በዓለም አቀፍ ደረጃ የበቃ ዘመቻ ተጀምሮ አፍሪካዊ ይዘትን የተላበሰ መቀጠሉ የሚስተዋል ሲሆን የየትኛውን መንግስታዊ ጥሪ ሳይቀበሉ ግለሰቦችና ተቋማት በራሳቸው ጥረት በመሰብሰብ የውጭ ጣልቃ ገብነትን የሚያወግዝ ተቃውሞ ሰልፍ በማሰማት ላይ ይገኛሉ። በዚህ ሂደት ውስጥም የአዲስ አበባ ዩኒቨርሲቲ የተቃውሞ ድምጹን አሰምቷል። የዩኒቨርሲቲ መምህራን፣ ተማሪዎችና የአስተዳደር ሰራተኞች የውጭ ጣልቃ ገብነት የሚቃወም ሰላማዊ ሰልፍ በኢትዮጵያ የአሜሪካ ኤምባሲ በር ላይ በመገኘት ድምጻቸውን አሰምቷል። በኢትዮጵያ ላይ የሚካሄደው ጣልቃ ገብነት ይብቃ በሚል መሪ ሀሳብ የተካሄደው ይህ ሰላማዊ ሰልፍ ሀገሪቱ ከገባችበት ችግር እንዳትወጣ የሚያደርጉ የውጭ ኃይሎች ከዚህ ተግባራቸው እንዲቆጠቡ ጥሪ የሚያቀርብ ነው። ህጉንም አክብረን የለመርነውን ባህላችንም ጠብቀን ምሁራኖቻችንም ታላቆቻችንን አስቀድመን እዚህ ፊት ለፊት ወደዚህ ኤምባሲ የመጣ ነው። ቅሬታችንን ልንገልጽ ነው። ምክንያት የቀደመው ማንነቷ እንድመለስ ሁሉም ግንባር ሄዶ መዋጋት ሳይሆን እዚህ ሆኖ መከላከያ መደገፍ፣ ሀገር እንድትቀጥል ህልውናዋ አደጋ ላይ እንዳይገለጥ ማድረግ አለበት። ኢትዮጵያ አንድነት መሆን አለባት። ከተከፋፈን በቃ ክፍተት በዚያ ክፍተት የገባ ክፍተታችን በጣም እየሰፋ እና ኢትዮጵያ የምትባል ሀገር ልጠፋ ትችላለች። እስከዚህ ድረስ ይደርሳል እና አንድነታችን መጠንከር አለበት። የዩኒቨርሲቲው አባላት በአሜሪካ ኤምባሲ ተገኝተው አሜሪካ ጣልቃ እየገባች መሆኑን የሚያሳይ ይዘት ያለው የአቋም ደብዳቤ ለኤምባሲው ማስገባታቸውን የተናገሩት በጂኦፊዚክስ በህዋ ሳይንስና አስትሮኖሚ ተቋም ዳይሬክተር የሆኑት ፕሮፌሰር አታላይ አየለ ናቸው። ዛሬ አንዱ የደብዳቤውም አንዱ ይዘት ባካችሁን የመቶ ምናምን ዓመት የዲፕሎማቲክ ሪሌሽን አታበላሹ የሚል መልእክት ነው ያለው ደብዳቤው። ይህንን እየሰራችሁ ነው፣ ጣልቃ እየገባችሁ ነው። ከእንከን ነጻ ነው ባይባልም በአመዛኙ ዲሞክራቲክ የሆነ ምርጫ አካሄደን መሪያችንን መርጠናል። እናንተ እኛን መሪ አትወስኑም። በእኛ ጉዳይም ደግሞ ጣልቃ አትግቡብን። እኛ የራሳችንን ጉዳይ በራሳችን ችግራችንን የመፍታት ብቃትም ችሎታውም አለን። ተውን ነው መልእክቱ። ትውልዱ ራሱ መሆን ያስፈልገዋል ያሉ ፕሮፌሰር አታላይ አየለ ወጣቱ የሀገሪቱን ታሪክ አውቆ ሀገሪቱ ከገባችበት ችግር እንድትወጣ የበኩሉን ድርሻ ሊወጣ ይገባል። ምሁራን ኢትዮጵያን አስመልክቶ ሀሰተኛ የሆነ መረጃ ሲያሰራጩ ጥናታዊ በሆነ መልኩ እውነተኛ የሆነውን ሀሳብ ሊያረጋግጡ ይገባል ያሉት ደግሞ በአዲስ አበባ ዩኒቨርሲቲ መምህር ናቸው። ምሁራን አንድ የመረጃ ምንጭ ነው። ለምሳሌ ይህ ፎልስ የሆነ መረጃ ሀሰተኛ የሆነ መረጃ ዜጎችን የሚያስፈራራ መረጃ ሲቀሰቀስ ይህ ሀሰት እንደሆነ ጥናታዊ በሆነ መንገድ ማሳወቅ፣ የተለያዩ የአሜሪካ ዜጎችን ኮንታክት በማድረግ ሀሰት እንደሆነ ይህንም አስረግጠው በመንገር ነባራዊ እውነታውን ማስረዳት ይጠበቅብናል ማለት ነው። ዝም ብለን ወደ ውጭ የምናጋጥጠው ነገር በባህልም በምንም ራስን መሆን ያስፈልጋል። በራስሽ ባህል በራስሽ ማንነት መኩራት፣ የራስን ጥቅም ማስጠበቅ። ኢትዮጵያ በጣም ሀብታም ሀገር ናት። ድሃ ሳትሆን ድሃ እንድትሆን የተደረገች ሀገር ስለሆነች ወጣቱ የራሱን ታሪክ እየመረመረ በሚለያዩ ነገሮች በዘር በምን በሃይማኖት ከሚከፋፈሉን እየታቀብን እንደ ሀገር ኢትዮጵያ ጠንካራ ሆና መውጣት ስላለባት ወጣቱ ይህንን በደንብ ከስር መሰረቱ ታሪክን እያወቀና እየተማረ ሀገሩን መረከብ መቻል አለበት ማለት ነው። በሀገሪቱ በተለይ በምጣኔ ሀብታዊ ዘርፍ ላይ እየደረሰ ያለው ጫና ለመቋቋምና ዘለቄታዊ መፍትሄ ለመስጠት ምን ሊደረግ ይገባል ለሚለው ሀሳብ ፕሮፌሰር አታላይ አየለ ተከታዩን ሀሳብ ሰጥተውናል። የራሳችንን ምርት እንደ ህንዶች እንደ ቻይና መልበስ መቻል አለብን። የራሳችን ሸማ መልበስ መቻል አለብን። ቆዳ ለምሳሌ የበግ ቆዳ ድሮ 80 ብር ነበር፣ አሁን 10 ብርም የሚነካው የለም። የቆዳ ኢንዱስትሪያችን ወድቋል። የራሳችንን ምርት እያመረትን የውጭ ምንዛሬ ይቀንሳል። ኢትዮጵያ የሌላት ነገር የለም። ወደ ውጭ ማንጋጠጡን ብናቆም አግባ ማለት ምንም ማለት አይደለም። እንደውም በገንዘብ ቢተመን እዚህ ግባ የሚባል አይደለም በነገራችን ላይ እና በስንት ቢሊዮን ዶላር ሊገመት የሚችል ፖቴንሻል ያላት አገር ናት። ዞር ብለን ራሳችንን ብናይ ማለት ነው።
ሀገሪቱ እንድትወድቅም እንድትነሳም የሚያደርጉ የተማሩ ሰዎች ናቸው ያሉት አስተያየት ሰጪዎቹ ምሁራን እውቀትን ለበጎ ተግባር በመጠቀም ኢትዮጵያ እንድትቀጥል ማድረግ ይኖርባቸዋል ሲሉ መልእክት አስተላልፈዋል።